ሰላም፣ እንዴት ናችሁ? ታትያና ነኝ፣ የድንቅነሽ መማማሪያ ፔጃችን ነው። ዛሬ የመጣሁት እንኳን ለማመስገን ነው እና አንዳንድ ነገር ሰጡኝ አስተያየቶች ላይ አንዳንድ ነገር ማለት ፈልጌ ነው። በዋናው ነገር ግን በጣም ለማመስገን ነው። ኦልሞስት ሁላችሁ ማለት ይቻላል 99.999% የምትሆኑት እጅግ በጣም ደስ የሚል እንደውም ስሜታዊ የሚያደርግ አስተያየቶች፣ ምኞቶች ነው የጻፋችሁልኝ። በጣም ነው የማመሰግነው የእውነት። በተለይ ይሄ ከእርግዝና ጋር በተያያዘ ያሉትን ቪዲዮዎች የሰራሁበት ቪዲዮዎች ላይ በጣም ነው የማመሰግነው። ሌሎቹም ቪዲዮዎች ላይ አክቹዋሊ አብዛኛው ኦልሞስት ሁሉም ሰው ማለት ይቻላል በጣም ገንቢ የሚባል ቀናነት የሚታይበት አስተያየት ነው ያየሁት። በጣም ነው የማመሰግነው። ቃል እገባለሁ ስወድ ልጄን ደግሞ ይዤ አሳያችኋለሁኝ። ኦፍኮርስ አንዳንድ በጣም ጥቂት ሁለት ወይ ሶስት የሚሆኑ ሰዎች በተለይ መጨረሻ ላይ የሰራሁት ቪዲዮ ላይ ኦፍኮርስ ብዙ ኔጌቲቭ ኮመንቶችም አሉ ሌሎች ቪዲዮዎች ላይ፣ ግን ይሄ የመጨረሻ ቪዲዮ ላይ የሻንጣው ማለቴ ነው የሆስፒታል ባግ ያሳየኋችሁ ቪዲዮ ላይ ሁለት ወይም ሶስት የሚሆኑ ሰዎች ጉራ የመሰላቸው ሰዎች አሉ። ይሄ ጉራ ማገር ቤትኛ ምናምን ምናምን አይነት ኮመንቶች የጻፉ ይቅርታ በጣም ሰዎች አሉ። ጉራ አይደለም እኔ አላውቅም። እንግዲህ እነሱ የሚያውቋቸው ሰዎች ምንም ነገር ይዘው አይሄዱም ከነበረው ሆስፒታል። ስህተት ነው፣ በጣም ስህተት ነው። አንዲት ሴት እርጉዝ ሆና ስትዘጋጅ 7 ወር ካለፋት በኋላ ማዘጋጀት አለባት። እኔ ለእናቴ የመጀመሪያ ልጅ ነኝ። ለቤተሰቦቼ የወላጆቼ የመጀመሪያ ልጅ ነኝ። 8 ነን እኛ ቤት። እንግዲህ እኔ ስወለድ አላስታውስም የራሴን፣ ግን ወንድሜ ሲወለድ ህፃን ነበርኩ። ከዛ በታች ያሉትን ልጆች ግን በሙሉ እናቴ ስትወል ወደ ሆስፒታል ከመሄዷ በፊት ልክ እርጉዝ ሆና መጨረሻዎቹ ሳምንታት አካባቢ እንደዚህ ከ7 ወር በኋላ አላውቅም፣ ግን በትክክለኛውን ጊዜ ብቻ አስታውሳለሁ ታዘጋጃለች በትንሽዬ ሻንጣ። በነገራችን ላይ የኔም ሻንጣ አይደለም። የነጮችን ቪዲዮ ለማየት ሞክሩ። ሻንጣ ነው የሚያዘጋጁት ትልቅ። የኔ የእጅ ቦርሳ ነው፣ በእጅ የሚያዝ ቦርሳ ነው ያዘጋጀሁት። ብዙም ትልቅ አይደለም። በተቻለኝ አቅም ኮተት ላለማብዛት ሞክሬያለሁ። ጋቢው ራሱ አገር ቤት እኮ አንድ ጋቢ ለራሷ አንድ ጋቢ ለባለቤቷ ስትይዝ የሚይዘውን ቦታ አስቡት። እንደው በፌስታ በምናምን አይደል እንዴ ከሆስፒታል የሚመጣው? እንደዛ መዝረክረክ አስፈላጊ አይደለም። እኔ እናቴ ታዘጋጃለች፣ ጋቢ ታዘጋጃለች፣ ሽንት ጨርቆች ታዘጋጃለች። አቡጀዲ ምናምን ያው ድሮ ታውቃለች፣ ዳይፐር ምናምን የለም ሁላችንም በሽንት ጨርቅ ነው ያደግነው እና ዳይፐር ያው ሎካል ዳይፐር አቡጀዲ ትገዛና ሰፍታ ጠርዙን ምናምን አዘጋጅታ ታስቀምጣለች። እና እንደውም አባቴ ነው እኛ ቤት ማሽን ነበረኝ፣ የስፌት ማሽን ከቤት ሰው ሊወረሽበት ነበረ ቤት ውስጥ። እና አባቴ እንደውም ሁለቱ ብቻ ከሁለት አንዳቸው ሰፍተው ሽንት ጨርቅ ምናምን ያዘጋጅተው ያስቀምጠው መታቀፊያ፣ እንደውም ምላጭ ንጹህ ምላጭ ተቀቅሎ፣ ምክንያቱም ድንገት መንገድ ላይ ከተወለደ እጥብቱን ለመቁረጥ የሚያገለግል ማለት ነው። እና እንትን መቋጠሪያ ትብት መቋጠሪያ ይሄ ቡታ ጋዝ ክር ነው የሚባለው፣ የቡታ ጋዝ ክር እንደሱ አይነት ነገር ተቀቅሎ ይቀመጣል። ምላጭ ታሽጎ በስነስርዓት ይቀመጣል። ቢጃማ፣ የአንደርዌያ ፓንቶች፣ ፓድ ምናምን አድርጋ እኔ በደንብ አስታውሳለሁ እናቴ ታስቀምጥ ነበረ። እና ሆስፒታል ስትሄድ ብድግ አድርጋ ይዛ ትሄዳለች ማለት ነው። እና እንትን አይደለም ጉራ አይደለም። አንዷንም ያዝናናኝ ኮመንት ማለት ምናልባት እናንተ ስታዩ ልትናደዱ ትችላላችሁ፣ እኔ ግን ተዝናንቼበታለሁ። ምንድን ያለችው መሰላችሁ? ምንድን ያለችው? ፋራ ሲሰለጥን ተጠንቀቅ አራዳ። እችን የትኛውን አራዳ እንደሆነ ቅቡን አራዳ ይሁን የጨሰውን አራዳ ይሁን፣ እንግዲህ ሁለት አይነት አራዳ አለ በእኔ ያጨው፣ ቅብ አራዳ እና የጨሰ አራዳ። እና ያው ቅብ አራዳ እንግዲህ የሚያስመስል ነው፣ አራዳ ለመሆን ብሎ የሚታይ ልታይ ብሎ አራዳ ለመሆን የሚጥር ሰው ነው። የጨሰ አራዳ ግን ለመታየት አይሞክርም፣ ማድረግ ያለበትን ነገር ያደርጋል። ሰዎች ስላደረጉ አያደርግም፣ ያመነበትንና ትክክለኛውን ነገር ያደርጋል። እና የትኛው አራዳ እንደሚጠነቀቅ አልገባኝም፣ ብቻ ግን ፋራ ሲሰለጥን ተጠንቀቅ አራዳ ብላለች ልጅቷ። ለማንኛውም ምን ያዝናንተኛል እሱ ኮሜንት። ሌላው ልላችሁ የፈለጉት
አንዳንድ ሰዎች ሌላ ደግሞ እንደ ቻፕስቲክ ምናምን ስል ላይክ ቅብጠት ሊመስል ይችላል። የእውነቴን ነው። እንኳን አይደለም በኋላ ምጥ ላይ ቀርቶ አሁን ላይ ማለት ነው። አሁን ይሄ ከ37ኛው ሳምንት ምናምን በኋላ የመጨረሻዎቹን ጥቂት ሳምንታት በጣም ነው ከንፈራችሁ የሚደርቀው። በጣም ምናልባት ቀደም ብሎ ምን ይችላል እና አስሬ ነው ውሃ የሚጠማችሁ። ውሃ ትፈልጋላችሁ፣ ውሃ መጠጣት አክቹዋሊ ያለባችሁ በእርግጥ ብዙ። ግን በጣም ከንፈር ይደርቃል። ውሃ እየጠጣሁ ነው። ይሄ አጠገቤ ራሱ ውሃ አስቀምጬ ነው እንትን የምለው እና ውሃ እየጠጣሁ ራሱ ከንፈሬ ይደርቃል። እና አስሬ ነው ከንፈሬን ማለሰልሰው። ይቅርታ ድጋሚ። እና እንትን አይደለም ጉራ አይደለም ጉራ ለመቸርቸር ፌስቡክ እና ኢንስታግራም ይበቃል። እዛ ላይ ፎቶ እያዘጋጁ እንትን ማለት ይቻላል። ፎቶ እየለጠፉ መጎረር ይቻላል። አጫጭር ቪዲዮ እየሰሩ የትም እንጂ ዩቲዩብ ቻናል ከፍቼ ኤዲት አድርጌ በስነ ስርዓት ጊዜ መስዋዕት አድርጌ ገንዘቤን አውጥቼ ቪዲዮ ሰርቼ በስነ ስርዓት ይሄ እንደዚህ ማድረግ አያስፈልገኝም ለጉራ እና ለማንኛውም ተጠንቀቅ አራዳ። እና በጣም ላመሰግናችሁ እወዳለሁ ለሰጣችሁኝ ገንቢ አስተያየት፣ መልካም ምኞት። የእውነቴን ነው። እንደውም ይህን ያህል ነፍሰ ጡር ሰዎች ይኖራሉ ብዬ አልገመትኩም ነበር እኔን ቻናል የሚያዩ እና ብዙ ሰዎች እኔ እንደዚህ አሁን 30 ምናምን ሳምንቴ ነው አሁን ልወልድ ነው ቀጠሮ። እንደውም አንዷ ምንድን ያለችኝ ከእኔ ከሁለት ቀን ከሶስት ቀን በኋላ ነው ቀጠሯ። እኔ በአምስት ነው ቀጠሮ፣ አፕሪል አምስት አፕሪል በበጮች ማለት ነው። አፕሪል 7 ነው 8 ነው ቀጥሮ ምናምን። ብቻ በጣም ብዙ ሰው አለ እና እንደውም ቶሎ ቶሎ ለእሷ ብዬ ነው ሻንጣውን ቶሎ የሰራሁት፣ የሻንጣውን ቪዲዮ ቶሎ ኤዲት አድርጌ የጨረስኩትኝ። እና ምን ልላችሁ ፈልጌ ነው ይጠቅም ይችላል። አሁን አንድ ነገር ስሰራ እኔ የጠቀመኝ ነገር ስሰራ እኔ ስለጠቀመኝ ነው ለሌሎች ሊጠቅም ይችላል ብዬ ስላመንኩ ነው። እና ሁላችሁም ሰዎች ልትወዱት አይገባም። አይነጋ መስሏት በቋት የሚባል ነገር አለ እና ምንድን ይሄ ኮተት ምናልባት ለመውለድ ሀሳብ የሌላት ልትሆን ትችላለች፣ ወይ ደግሞ ወልዶ የጨረሰም ሊሆን ይችላል፣ ወይ ደግሞ እንግዲህ አይነጋ መስሏት አለ አይደለ ማይደርስ። አይከፋም፣ ማወቅ ግን አይከፋም። ገብቷችኋል? ያው ካወቃችሁ ቢያንስ ለጓደኞቻችሁ ለእህት ለወንድ ለእህቶቻችሁ ምናምን እንኳን ትነግራላችሁ። ፕላስ ደግሞ ምንም ባይጠቅማችሁም አይጎዳችሁም ምን ያህል ቪዲዮ መስራቴ እና ኔጌቲቭሊ አትዩት። በተቻላችሁ አቅም ቀና ለመሆን ሞክሩ፣ አንዳንድ ሰዎችን ማለት ነው። ማለት የምፈልገው እዚህ ጋር ለጉራ አይደለም። እኔ አንድ ነገር ሳሳያችሁ ስለጠቀመኝ ምናልባት ሰው ቢያቅ። እኔ የመጀመሪያ እርግዝኔ ላይ የመጀመሪያ ልጅን ስወልድ እንደዚህ አይነት ቪዲዮ የሰራ ሰው ቢኖር ኑሮ ይጠቅመኝ ነበር። እንደውም እኔ የነጮቹን አይቼ በጣም ብዙ ነገር ነው የሚይዙት እና ያንን ሁሉን ያዝም አልፈለግኩኝም። ላይ ከእናቴ የተወሰነ የተማርኩት ነገር አለ ምናምን እና ግን ደግሞ መረጃ የሚሰጠኝ ሰው አልነበረም በትክክል እዚህ ሀገር ምን እንደሚደረግ እንደሚያስፈልግ። ብዙ ደግሞ የጀርመን ቻናሎች ብዙ የሉም፣ ቢኖሩም እነሱም ያን ያህል ያኔ ደግሞ ቋንቋም አይገባኝም ነበር ያን ያህል እና ማወቅ አይከፋም፣ በመልካም አስቡት ለማለት ነው። እዚህ ጋር ጉራ አይደለም። እኔ የመጣሁበትን ማህበረሰብ ምረሳ ሰው አይደለሁም። 80% የሀገሬ ህዝብ ገበሬ ነው፣ በበሬ የሚያርስ ያውም ሙሉ ጥማድ በሬ እንኳን የሌለው በርካታ ገበሬ ካለበት ሀገር እንደመጣው አረሳም ምረሳም ሰው አይደለሁም። ሲጀምር ለታይታ ምንም ብዬ የማደርገው ነገር የለም። እኔ በባህሪ እንደዛ ነኝ። ያመንኩበትን እና ትክክለኛውን ነገር ነው የማደርገው እና ደግሞ ከደሃ ሀገር ነው የመጣሁት ብዬ ኢኮኖሚካሊ እኔ በተፈጥሮ እና በባህል ሀብታም ነን ብዬ ነው የማምነው። ኢኮኖሚካሊ ታዳጊ ከሆነ ሀገር ነው የመጣሁት እና ስለዚህ ይህን ነገር ማድረግ የለብኝም ብዬ አላምንም። እዚህ ከሆነ ያለሁትኝ በዚህ ሀገር ባለው ስታንዳርድ ወይም ደግሞ ማድረግ ባለብኝ መልኩ ነው ማድረግ አለብኝ። ሀገር ቤትም ቢሆን ብዙ ነገር ተሻሽሏል። ይህንን ቪዲዮ ማየት የሚችሉ ሰዎች፣ አክሰሱ ያላቸው ሰዎች በአብዛኛው የተሻለ ኢኮኖሚ ያለው ሰው ነው ማድረግ የሚችለው ነገር ነው የሚኖረው እና አንድ ቪዲዮ ልሰራላችሁ እችላለሁ። ቅድመ ዝግጅት ለምሳሌ ሩም፣ የልጃችሁን ክፍል ማዘጋጀት፣ አንዳንድ አልጋ ምናምን ምናልባት ሊጠቅማችሁ ይችላል። ምክንያቱም እኔ አላውቅም ነበር መጀመሪያ እኔ አላውቅም ነበር ምን ማድረግ እንደነበረብኝ እና ተቸግሬ ነበረ። ስለዚህ እንደኔ ደግሞ ማያውቅ ስል ይኖራል እና ሊጠቅም ስለሚችል ለጉራ አይደለም ይሄ በቃ ሊጠቅም ይችላል። ስለዚህ
አንድ ተጨማሪ ቪዲዮ ልሰራችሁላችሁ እችላለሁ፣ ምናልባት ሩም በተመለከተ ማለት ነው። ይሄ አንዳንድ መግዛት ያለብን ለልጆችንም፣ ለማስተኛ፣ ለአልጋ፣ ለአንዳንድ ነገሩ አንዳንድ ነገሮችን የሚሉትን ነገሮች እሰራላችኋለሁ። እና ይሄን ይመስላል። በጣም ነው የማመሰግነው፣ የእውነቴ ነው። በጣም ነው የማመሰግነው ከነፍሰ ጡር ጋር ከእርግዝና ጋር በተያያዘ ያሉትን ቪዲዮዎች ብቻ እያያችሁ ሰዎች፣ ከእርግዝና ጋር ብቻ በተያያዘ ሳይሆን በርካታ ቪዲዮዎች አሉ ከፀጉር አያያዝ ጋር በተያያዘ። እኔ የፀጉር ባለሙያ ግን አይደለሁኝም፣ ነገር ግን የራሴ ፀጉር በጣም ተጎድቶብኝ ስለነበረ አሁንም ፀጉሬ በጣም እየተመለሰ ነው እና እሱን ሞክሬ ብዙ ነገሮች ሞክሬ የተሳኩልኝን በህይወቴ ውስጥ ተጠቅሚያቸው የሆኑ የረዱኝን ነገሮች ነው ወደ እናንተ ማካፍለው በማንኛውም ቪዲዮዎች ማለት ነው። ሌሎቹንም ቪዲዮዎች ቼክ ለማድረግ ሞክሩ። የቆዩ ቪዲዮዎች አሉ በጣም ጥራት የጎደላቸው ብርሃን ላይት። እኔ በነገራችን ላይ በተራ ካሜራ ስለሆነ የምሰራው ላይት ሲስተም የለኝም። ብርሃን አሁን የተሻለ ላይት ባለበት ቦታዎች በተቻለኝ አቅም ሪከርድ እያደረግኩኝ ስለሆነ የተሻለ ላይቲንግ የመጣ ነው። ትንሽ እኔም እየተሻሻልኩ ስለመጣው መጀመሪያዎቹ ቪዲዮዎች ብዙም ጥራት የላቸውም፣ ጨለም ያሉ ናቸው። የሳውንድ ችግር አለ። ኤዲት ሳደርግ ኤዲቲንግ ማቴሪያሎች አሪፍ አልነበሩም። አሁን ግን ነገሮችን እያስተካከልኩኝ ነው እና የእነዛኞቹ ቪዲዮዎች የኋለኝ ማለት ከዚህ ቀደም የሰራቸውን ቪዲዮዎች ቼክ ስታደርጉ ጥራቱ ሊወርድባችሁ ስለሚችል አዳዲስ ሰዎች ማለት ነው ይቅርታ ጠይቃለሁ። እንግዲህ አሁን እያስተካከልኩኝ ነው ነገሮችን። ወደፊት ደግሞ በበልጥ በተሻሻለ ጥራት ባለው ካሜራና ኤዲቲንግ ማቴሪያል እመጣለሁኝ። እንግዲህ አንዳንድ ሰዎች ደግሞ የማይመለከታችሁ ከሆነ ቪዲዮ ለምሳሌ ነፍሰ ጡር እና ከእርግዝና ጋር የተያዙ ቪዲዮዎች የማይመለከታችሁ ከሆነ እና የማይጠቅማችሁ ከሆነ ጀስት ኢግኖር አድርጉት፣ እለፉት። ምንም እንትን አይልም ማለት ዝም ባለ አፍ ዝም ባይገባም ነው ይባላል። የግድ እኮ መሳደብ የለባችሁም እና ለራሳችሁም ጥሩ አይደለም ያልሆነ ቃል ካፋችሁ ሲወጣ እና እንትን አትበሉ። አንዳንድ የፀጉር ቪዲዮዎች ላይ ፀጉር ከፀጉር ጋር ትሄድ እንደውም ዛሬ እያየሁ ነበር አንዳንድ ኮመንቶችን እና በጣም እየሳኩኝ ነበረ። ላይክ እኔ ፀጉሬ ረጅም ነው ምናምን። ኦኬ ጥሩ ነው፣ እንደዛ እንዲሆን አይደለም የሚፈለገው። የአንቺ ፀጉር ይደግና ምናምን። ይህ አሁን በጣም ለውጥ አለው ፀጉሬ። እንግዲህ ብዙዎቻችሁ ስ ቪስታችሁ ነው እና በዚች በሁለት ሶስት ወራት ውስጥ እንኳን በጣም ብዙ ለውጥ አለው ፀጉሬ። እንትን ለማየት አንድ ቪዲዮ ስታዩ እንከን ለመፈለግ ብላችሁ ማየት የለባችሁም። ሁሉም ሰው እኮ ቤት ውስጥ ብዙ ስህተት ይሰራል። ማንም ሰው ፐርፌክት የለም ሲጀመር እና እኔ ደግሞ ይኸውላችሁ እኔ ቪዲዮ ስሰራላችሁ እንትን አልልም፣ የእውነቴን ነው። የሆነ የሚታየው ነገር እኔ የሚያምር ምናምን እንዲሆን ብዙ አይደለም የምጨነቀው፣ ስለማስተላልፍላችሁ መልእክት ብቻ ነው የምጨነቀው እና ፀጉሬን ስታጠብ ቪዲዮ እየሰራሁኝ እኔ ሜካፕ ተሰርቼ ፀጉሬን ስታጠብ አላሳያችሁም፣ ይቅርታ አድርጉልኝና የምን መጨማለቅ ነው? በቃ ፀጉራችንን ስንታጠብ ትክክለኛውን እንዴት እንደምታጠብ ነው ያሳያችሁ እና ምንም መዋሸት ለምን ይዋሻል? ምንም መዋሸት መወሻሸትም አያስፈልገንም። ፀጉራችንን ስንታጠብ የምንቀባው ማስክ ካለ ማስካችን ጥቅም እንደውም መረፍ ወጣም ላን ማያደርግ ሰው ሊኖር ይችላል ቤቱ እውነት እንነጋገር ከተባለ እና ፕላስ ሪከርድ እያደረግኩኝ ነው ቪዲዮ ካሜራ አስቀምጬ እናንተን ሪከርድ እያደረኩኝ ሁለት ሶስት ስራ እየሰራው ነው ይህን ቪዲዮ የምቀርጽላችሁ እና አንዳንድ ሰዎች የሆነ ፐርፌክሽን ይፈልጋሉ እና ፍጹም እንድሆን አትጠብቁ። እንትን ልል እችላለሁ፣ አንዴ የቀላቀልኩበትን ማንኪያ ፀጉሬ ላይ አጸዳሁትኝ እና ስንት ሳንድ ወረደብኝ። ኦፍኮርስ አይነው በማንኪያ ፀጉሬ ላይ ማድረግ አሪፍ ነገር እንዳልሆነ አውቃለሁ እኮ ደደብ አይደለሁም ያን ያህል ግን ማንኪያው እኮ ይታጠባል አይደል እንዴ? ማንኪያው ይታጠባል። ምን ማንኪያው ወድቆ ስንት ቆሻሻ ነገር ላይ እንኳን ይወድቅ የለ እንኳን አይደለም እንትን ላይ። ይሄን ነገር አጠገቤ ባደረገው የሚበላሽብኝ ነገር ስለነበረ ያ በዛን ሰዓት ማድረግ የነበረብኝ ወይም ደግሞ ስህተትም ሊሆን ይችላል ግን ማድረግ የነበረብኝ ይህን ኢግኖር ማድረግ አብራችሁ ማለፍ ትችላላችሁ። ነገሮችን በጣም ኤግዛጀሬት አድርጎ ምናምን አስጠላሽኝ ካስጠላኋችሁ ደግሞ አለማየትም ይቻላል ላይክ ግዴታ አይደለም። እባካችሁ እዩልኝ። ከወደዳችሁት ላይክ አድርጉት፣ ሰብስክራይብ ኮመንት ታደርጋላችሁ፣ ትከተሉታላችሁ። ከጠቀማችሁ ትወስዱታል፣ ካልጠቀማችሁ ደግሞ ተዉት።
ሁሉንም ሰው ማስደሰት አይቻልም። ሁሉንም ሰው ለማስደሰት ብዬም አልሰራም አንድ ቪዲዮ እና እንደዚህ በጣም እንትን የምትሉ ሰዎች ጀስት ቆም ብላችሁ እስኪ ራሳችሁን አስቡ። እኔ ፐርፌክት ነኝ ወይም ብላችሁ እና ብዙ ፐርፌክሽን አትጠብቁ። ላይክ ለማንኛውም ይሄንን ይመስላል። አሁን የመጣሁት ግን ለወቀሳል በጣም ለማመስገን ነው። ለመልካም ምኞቶቻችሁ ብርታት ነው የሆነኝ። አሁን እንግዲህ ያው አጭሪት ነይ ውጪ አትውጪ እየጠበቀን ነው። ዛሬ መጣች ነገ መጣች እያለ እሷ ወይ ፍንክች የለም እንዲህ በቀላሉ አልወጣም እያለች ነው። እንግዲህ በሚቀጥለው ቪዲዮ እንገናኛለን። እንግዲህ ካልወጣች የሚቀጥለው ቪዲዮ የቤት አልጋ እንደዚህ መሰል ነገሮች ሩም አክቹዋሊ እኔ ኦልሬዲ ሩም አለኝ፣ የልጅ ክፍል አለ። ማዘጋጀት አያስፈልገኝም። አሁን ግን አዲስ ለሆናችሁ ሰዎች ሊጠቅማችሁ ስለሚችል ለእናንተ ነው ማሳያችሁ። የልጄን ሩም ሳዘጋጅ የመጀመሪያውን ልጄን ራፌን ሩም ሳዘጋጅ ያነሳኋቸው ፎቶዎች ምናምን አሉ እና እነሱን ተጠቅሜ አንዳንድ ነገሮች አሳያችኋለሁ ያ ሊጠቅማችሁ ስለሚችል ማለት ነው። በተለይ እዚህ ላላችሁ፣ በተለይ ደግሞ ጀርመን ላላችሁ፣ ሌላ አካባቢ ላላችሁ አይዲያ ሀሳቡ ይጠቅማችኋል። እዚህ ጀርመን ደግሞ ላላችሁ ምናልባት የት መግዛት እንዳለባችሁ ምን መግዛት እንዳለባችሁ ላታውቁ ስለምትችሉ ሊጠቅማችሁ ስለሚችል እሱን ነገር ይዤ እመጣለሁ ሌላ ቪዲዮ። የሚቀጥለው ቪዲዮ እስከምንገናኝ እንግዲህ ደህና ሁኑ። ባይ ባይ።